ሰላም ጤና ይስጥልን ውድ ቴሌቪዥን ተመልካቾቻችን የለቱ መርጆች ዘንላች ቀርብናል በቅድሚያ ማርስተ ዜና የወንጌላውያን መሪዎችና አገልጋዮች የሥልጠና መራ ግብር በአድዋ ሙዚየም እየተካሄደ ይገኛል በአሳልፍ ኖር በፉሪ ቃሌት ቤተክርስቲያን ክርስቲያን የምስጋና ፕሮግራም ተካሂደ መስማት ልትሳናቸው ሰዎች ፍቱን መፍትሄ የተባለለት የኢየሱስ ክርስቶስ ፊልም ለህዝብ ይፋ ሊደረግ መሆኑ ተሰማ ተመልካቾቻችን ከመረጃዎቹ ጋር አብሬያችሁን ቆየው ነው የማኔል ሊብሶ ከመለስ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው አብራችሁን ቆዩ የወንጌላውያን መሪዎችና አገልጋዮች የስልጠና መራ ግብር በአድዋ ሙዚየም እየተካሄደ ነው በኢትዮጵያ ንጌላውያን ቤተክርስቲያናት ብረት አዘጋጅነት ከሚያዚ 15 እስከ ሚያዚ 17 ቀን 2016 ዓ.ም በአድዋ ድል መታሰቢያ አዳራሽ የተካሄደ በሚገኘው የመሪዎች ጉባኤ የቤተክርስቲያናት መሪዎችና ጥሩ የተደረገላቸው እንግዶች እየተሳተፉ ይገኛሉ የኢትዮጵያ ንጌላና ቤተክርስቲያን ትብረት ፕሬዚዳንት መጋቢ ጻድቁ አብዶ በጉባኤው ስለ እርቅ ስለ ሰራም ስለ ወንጌል ተልኮና ስለ አመራር ትኩረት ተሰጥቶ ስልጠና እንደሚሰጥ እንኳን እንደናመጣችሁ በማለት ባስጀመሩት መድረክ ተናግረዋል በጉባኤ መክፈጫ ስነስርዓት ላይ በመገኘት ንግግር ያደረጉት የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ የሰበክነውን እየኖርን በሕይወታችን መግለጥ ስላለብን ቃሉን ሳናጓድል መፈጸም ለኢትዮጵያ ሰላምና በረከት ያደርግናል በማለት ተናግረዋል መጋቢ ደሳለኝ አበበ የመሠረተ ክርስቶስ ቤተ ክርስቲያን የኢትዮጵያ ወንጌላውያን ቤተ ብረት ቦርድ ሰብሳቢ ይህ የወንጌላውያን ህብረት እስከዛሬ ደ ጸንቱ መከራ ስላላጋጠሙ ሳይሆን የተጠራንበት መጠራት የተመሠረተው ጽኖ አለት በሆነው በክርስቶስ ላይ ስለሆነ ነው በማለት የህብረቱን የ ዓመት ጉዞ አስታውሰዋል በስልጠናው መክፈቻ አለት መጋቢ ዶክተር በድሎ ይርጋ በአሜሪካን ሀገር ዳላስ ከተማ የምትገኘው የኢትዮጵያ ወንጌላውያን አማኞች ቤተክርስቲያን ዋና መጋቢ መንፈሳዊ ስምሪት በሚል ርዕስ የእግዚአብሔርን ቃል ያካፍሉ ሲሆን እያንዳንዱ አማኝ ጥሪ የተሰጠው በህይወቱ ክርስቶስን የመሰለ እንዲለወጥ ነው መዳናችን በውስጥ ህይወት የሚከናወን ቢሆንም በውጫዊውም ህይወትም የሚታይ አዲሱን ህይወት ለብሶ መገኘት እንደሆነ አስገንዝበዋል ለመንፈሳዊ እድገት ስምረት ከሚጠቅሙ መንፈሳዊ ልምምዶች ውስጥ ከእግዚአብሔር ጋ የጠበቀ ግንኙነትን ጸጥታና ለብቻ መሆንን ነገርን አቅልሎ መኖርን አገልጋይነትን መስዋዕትነትን ወዳጅነትን ወንጌል መመስከርን ከጌታ መማርንና ደስታን ያ ከተተ እንደሚገባው ለመሪ አገልጋዮቹ አስረድተዋል ከ350 በላይ ከሀገሪቱ የተለያዩ ክፍሎች የተወጣጡ የቤተ ክርስቲያንና የአገልግሎት መሪዎች በሚሳተፉበት ስብሰባ በሮሜ ምዕራፍ 14 ቁጥር 19 ላይ በመመስረት የወንጌል ተልኮና ሰላም በሚል ርዕሰ ጉዳይ ያጠነጠነ እንደሆነ በመድረኩ ተገልጿል ለሶስት ቀናት የሚቆየው ጉባኤ በወንጌል ስርጭት በመሪነት በሰላምና እርቅ ጉዳዮች ላይ ትኩረት ያደረጉ ስልጠናዎች በተለያዩ እውቀቱና ልምዱ ባላቸው አሰልጣኞች እንደሚሰጥ ታውቋል መረጃውን ከየክርስቲያን ዜና አገኝ ነው በአሳልፍ ነው እሁድ በፍሪ ቃለት ቤተክርስቲያን የምስጋና ፕሮግራም ተካሂደ የምስጋና ፕሮግራሙ የተካሄደው ከመጋቢት 13 እስከ 15 በተካሄደው ኮንፈረንስ ከቤተክርስቲያኒቱ ጎን የቆመውን እግዚአብሔርን ለማመስገን እንዲሁም በአገልግሎቱ ላይ የተሳተፉ አካላት እውቅና ለመስጠት ነበረ በፕሮግራሙ ላይ ከኮልፌ ቃለ ፓስተር ዳን የሰበኩ ሲሆን የፉሪ ቃለዮት የሽማግሌዎች ሰብሳቢ የአቶ ዮሴፍ ገብረ ማርያም ሪፖርት አቅርበዋል የፉሪ ቃለይወት ቤተ ክርስቲያን ከኮልፌ ቃለይወት ቤተ ክርስቲያን ጋር በመተዋበር በአዘጋጀጁ ፕሮግራም ላይ የበኩላቸውን ድርሻ ለተወጡ አካላት ማለትም የሸገር ከተማ አስተዳደር የፉሪ ክፍለ ከተማ አስተዳደር የክፍለ ከተማውን ፖሊስ መምሪያ ጨምሮ የተለያዩ ክፍሎችን አፍሪካ ውሃን ብን ሚዲያ የኮልፌ ቃለይወት ቤተ ክርስቲያን የወለቴና ፉሪ አካባቢ ካውንስል በኢትዮጵያ ቃለይወት ቤተ አዲስ አበባና አካባቢው ቀጠና የደቡብ ምዕራብ አዲስ አበባ ህብረት እንዲሁም የተለያዩ ተሳትፎ ያደረጉ ግለሰቦች የምስክርነት ወረቀት ተሰጥቷቸዋል ሚስተር ሚሊዮን ህዝቡን በጸሎት መባረካቸውንም መረጃ ያመላክታል መካን እናት ማበረ መመናን ስራ ተኩር የሆነ የትምህርትና የስልጠና መራ ግብር ከሚያዝ 12 እስከ 15 በ40 ምንጭ መካኒሱስ እናት ማበረን መናል በተካሄደው ፕሮግራም መጋቢ ዮሴፍ በቀለ እንዲሁም ዘማሪ ይስቅ ጥሩ አገልግለዋል በነበረው ትምህርታዊ ኮንፈረንስ ስራ እና የስራ ስነ ምግባር በደንብ ተዳስቷል በትምህርቱም ላይ የስራ ምንነት የስራ መንፈሳዊ ኢኮኖሚያዊ ማህበራዊ እና አካባቢ አላማ ስራን በስነ ምግባራዊ መንገድ መስራት እና በመሳሰሉ ርዕሶች ስልጠና ተሰጥቷል ተሳታፊዎቹም በመጨረሻ በሰጡት አስተያየት በአርባ ምንጭ ቅዱሳን ከድነት የመውጣት ጸሎት ለማጸለይ ወደ ተለያዩ ጸሎት ፕሮግራሞች እና ድህነትን የመስበር ኮንፈረንሶች ተብሎ ወደሚዘጋጁ መራግብሮች መሄዳቸው የተለመደ መሆኑ ከገለጹ በኋላ በትምህርቱ መሰረት ስራ የእግዚአብሔር ባህሪ የተፈጠርንበት ዓላማ ጥሪያችንን በስራ ላይ የምናውልበት መንገድ መሰረታዊ ፍላጎቶቻችን የምናሟላበት መሳሪያ በአካባቢያችንና ለሌሎች የምንተርፍበት የበረከታችን መንገድ መሆኑን ተምረናል ብለዋል አንዳንድ አባላትም ሰዎች ውሃና ዜት በመግዛት እንዲሁም አካውንት ይዞ ለማጸለይ ጊዜ ከማጥፋት ስራ ሳይመርጡና ሳይንቁ ከትንሽ ለመጀመር ቢፈቅዱ እግዚአብሔር እጃችንን ስራ እንደሚባረክ ተምረናል ብለዋል በተጨማሪም እንዲ አይነቱ ስልጠና በካውንስልና በወንጌላውያና ቤተክርስቲያናት ደረጃ መሪዎችን የሙሉ ጊዜ አገልጋዮች ስልጥ ነው ወደ መውረድ ቢችል በቤተክርስቲያን ውስጥ ያለ የስራና የስራ ስለምግባር ችግሮችን መቅረፍ ይቻል ይህም የእግዚአብሔርን መንግስት ስራ ከመደገፍን ባሻገር ክርስቲያኖች ለሀገራችን በረከት እንድንሆን የሚያግዝ ስልጠና መሆኑን ተናግረዋል ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ ሀገራት ወዳገኘ ናቸው መረጃዎች እናልፋለን ከ112 ዓመታት በፊት በታይታኒክ መርከብ የነበሩ የሃይማኖት አባቶች ብዙ አስተማሪ ነገር እንዳላቸው ተገለጸ ከዛሬ 112 ዓመት በፊት በፈረንጆቹ መያዝ 14 1912 ዓ ም ላይ በጊዜዋ ግዙፍ የነበረችው እና ከበረዶ ግግር ጋር ተጋሽታ ለመስጠም የተዳረገችው የታይታኒክ መርከብ በየአመቱ ስሙ ሲነሳ በቦታው መስዋዕት የሆኑት የሶስት አባቶች ታሪክ መነሳቱ አይቀርም በአደጋው ከሰጠሙት መካከል አባባ ጁሳ ስሞንቲ ቪላ አባት ዮሴፍ እና አባት ቶማስ ባይልስ ይጠቀሳሉ ምክንያቱም ሶስቱም ህይወታቸው ያለፈው በህይወታቸው ማብቂያ ላይ ከሚገኙ ሰዎች ጋር ለማሳለፍ በመምረጣቸው ነው እንደ አይንም ማኞች ገለጻ ከሆነ በተለይም የካቶሊክ እምነት ተከታይ የነበሩ ተጓዦች ለመሞት ጥቂት ጊዜ ሲቀራቸው የቄሶችን በአካባቢያቸው መኖር በጽኖ ሲፈልጉት ነበረ በዚያም ቀን የታይታኒክ መስጠም 1503 ነፍሳትን ሲቀጠፍ ተጫዋቾች ጎን በመሆን አስፈላጊ ነው የተባለውን መንፈሳዊ ድርጊት ሲያደርጉላቸው ነበረ አባት ባህልስ ና ፕሩስቲቲስ ከአደጋው በፊት አደጋ በተከሰተበት ቀን ለብዙኑ ተሳፋሪዎች እግዚአብሔርን ቃል ሲያካፍሉ ስለ መንፈሳዊ ዝግጁነት አንስቶ የነበረ ሲሆን ኢየሱስ እንዴት የነፍስ አድም መርከብ እንደሆነ አንስተው ነበረ የካቶሊክ እምነት ተከታይ የሆኑት አባት በህልስ በፖፕ ፒዩስ ኤክስ አብረዋቸው ለሚጓዙት ሰዎች ባሳዩት ጥጋት አማካኝነት እንደ ሰማዕት የተከበሩ አባት ለመሆን ችለዋል በተመሳሳይ አባት ፕሩስቺቲስ በቤኔዲክቲን ሃይ ስኩል ሜነሱታ በአስተዳደርነት ለማገልገል ሄዱ ባለበት በመርከብ አደጋ የመሞት እጣ የደረሳቸውን ሰዎች ለማገልገል እሳቸውም የሞት ጽዋ ቀምሰዋል በጀሱት ጆርናል አሜሪካ ላይ በስፍራዊ የነበሩ አይንማኞች የተፈጠረውን ነገር ሲያስታውሱ ሁሉም የካቶሊክ እምነት ተከታዮች የቄሶችን እርዳታ እጅግ በጣም ሲፈልጉ ነበረ በዚህም ውስጥ ቄሶቹ ለመሞት ሳታት የቀራቸውን ተሳፋሪዎች ሲያዘጋጇቸው ነበር በማለት ያስቀምጡታል አባት ባይልስና አባት ፕሩስቺቲዝ በመርከቡ ላይ ውርጧት በነበራቸው የስብከት ጊዜ በክርስቶስ ኢየሱስ ስለቀረበልን የነፍሳድን ጀልባ አስተምረው ነበረ በያዝን የፈረንጆቹ ዓመት የሚያዛወር ወር ከመገባደዱ በፊት የነዚህ አገልጋዮች ታሪክ በሰፊው የተዳሰሰ ሲሆን ማገልገል ማለት ለሕዝብ ኖሮ ለዝብ መሞት እንደሆነ ተነስቷል። መረጃውን ከክርስቲያን ቱዲ ያገኝ ነው መስማት ለተሳናቸው ሰዎች ፍቱን መፍትሄ የተባለለት የኢየሱስ ክርስቶስ ፊልም ይፋ ሊደረግ መሆኑ ተሰማ አዲስ የተሰራው የኢየሱስ ክርስቶስ ፊልም መስማት ለተሳናቸው የማህበረሰብ ክፍሎች አዲስ ምራፍን የከፈተ ነው ተብሎለታል ክርስቲያን ድርጅቶች በጋራ በመሆን ያዘጋጁት ጂሰስ የዴፍ ሚሽንስ ፊልም የተዘጋጀው በአሜሪካ የምልክት ቋንቋ ነው የፊልሙ ዝግጅት የተከናወነው መስማት በተሰናቸው ባለሙያዎች መሆኑ ደግሞ ወንጌላቱ ከመጽሐፍ ቅዱስ የኢየሱስ ህይወት አንጻር እውነተኛ ሆነው ከመቅረባቸው ባለፈ ፊልሙ መስማት በተሰናቸው ሰዎች እይታ በኩል የተሰራ እንዲሆን አድርጎታል ዴቭ ሚሽንስ ከጂሰስ ፊልም ፕሮጀክት እንዲሁም ከተለያዩ ድርጅቶች ጋር በመሆን ባዘጋጁት በዚህ ፊልም በትቆን የተሳተፉት መስማት የተሳናቸው ግለሰቦች የምልክት ቋንቋ ቀዳሚ ተናጋሪዎች ሲሆኑ የምልክት ቋንቋን መጠቀም ለማይችሉ ሰዎች ከታች ንግግሮች በጽሁፍ ይቀርባሉ ጂሰስ ፊልም ፕሮጀክት የትም ቦታ ያለ ማንም ሰውን መድረስ በሚል አላማ ከ200 በላይ በሆኑ ቋንቋዎች የኢየሱስን ፊልም በመተርጎም ለህዝብ ያደረሰ ሲሆን ይህም አዲስ የምልክት ቋንቋ ፊልም ለአካታችነት አዲስ መሰረት የሚጥል እንደሆነም ተነግሮልታል በኢየሱስ ፊልም ፕሮጀክት ሁሉም ቦታ ያለ ሁሉም ሰው የኢየሱስን ህይወት ቀያሪ ፍቅርና ይቅርታ ማግኘት እንዲችል የምንፈልግ ሲሆን ሰዎች ቋንቋቸው ሳይገድባቸው የክርስቲያን ፊልምን እንዲያዩ የቋንቋን ገደብ እናፈርሳለን ከዴፍ ሚሽንስ ጋር በመተባበር የተሰራው አዲስ ፊልም ደግሞ በብዛት ወንጌል ያልደረሳቸውን መስማት የተሳናቸውን የማህበረሰብ ክፍሎች ቀጥታ ወንጌል ወደልባቸው ለማድረስ ይረዳል ያሉት ደግሞ የጂሰስ ፊልም ፕሮጀክት ኤክስኪቲቭ ዳይሬክተር ጆስ ኒዌል ናቸው መስማት የተሳናቸው ክርስቲያኖች ለፊልም የሚሰጡትን መላሽ ለማዋቋግ ቻለው በመጨረሻም የሱስን ታሪክ ያለ ቋንቋ ገደብ ማየት ይችላሉ በማለት በዴፍ ሚሽንስ ቺፍ የሚዲያ ኦፊሰር ና ፕሮዲሰር የሆኑት ጆሴፍ ጆሲሊን ተናግረዋል በዓለማችን ላይ ከ መቶ በላይ ምልክት ቋንቋዎች ከመኖራቸው አንጻር ዴፍ ሚሽንስ የምልክት ፊልሙን እንዴት መተርጎም እንዳለበት በማሰብ ላይ ይገኛል መረጃውን ከክርስቲያን ቱዲ ያገኘ ነው ተመልካቾቻችን ለዛሬ ከያዝናቸው መረጃዎቹ ድም ጨርሰው ስናልፍ በአጋጣሚ የደቀቀን አስር ሺ የን ለሶስት ሳምንታት የገጣጠመው ልጅ አዲስ ተመላሽ ገንዘብ ለማግኘት ቻለ የጃፓን ትዊተር ተጠቃሚ የሆነው ቶሞ በሺዎች የሚቆጠሩ የወረቀት ቁርጥራጮች ላይ የተበተኑ የ10000 የን ወረቀት ቁርጥራጮችን በመገጣጠም በቅርቡ ባለማችን ከባድ የሆነውን የመገጣጣም ስራ ሰርቷል። ነገሩ የተፈጠረው እንዲ ነው አባቱ በስህተት የ ዶላር ዋጋ ያለውን 10000 የን ኖት የያዘውን ፖስታ በስህተት በወረቀት መቆራረጫ ያደቀዋል ስህተቱን እንደተረዳም እርሱ የሰራውን ስተት ለልጁ እንደ ስራ ለመስጠት ያስባል ከዚያም በፖስታ ተቀምጦ ከነ ፖስታ የተከታተፈውን የገንዘብ ኖት ጨምሮ የብዙ ወረቀቶችን ቁርጥራጮችን ይዞ ወደ ቤት በመምጣት ተከታተፈው የተጣለውን የገንዘብ ኖት አግኝቶ ከግጣጠመው እንዳዲስ የሚቀየርለትን የን ለራሱ መውሰድ እንደሚችል ያስረዳዋል ለአብዛኛው ሰው የማይቻል የሚመስለው ይህ የመገጣጠም ስራን i'm a little bit of a but um... የመጀመሪያው የቶሞ ስራ እና ተግዳሮት የነበረው የገንዘብ ኖቶቹን ቁርጥራጭ ከሌሎች ቁርጥራጮች መለየት ነበረ ነገር ግን አንዳንዱ የገንዘብ ኖት ክፍል ነጣ ያለ ቀለም ስላለው ከመደበኛው ወረቀት ለመለየት ቀላል አልነበረም በተጨማሪም ሙሉ በሙሉ የኖቱን ቁርጥራጮች ማግኘት መቻሉን የሚያረጋግጥበት ምንም አይነት መንገድ አልነበረውም ከዛም ስራውን ለማቅለል ሌላ 10 ሺህ የኖት በፕላስቲክ ወረቀት ላይ በማድረግ እንደ ማንጸሪያ ተጠቀመው ከቁርጥራጮቹ መካከል የኖቱ አካል እንደሆነ የሚያስበውን እንዳለ እየወሰደ ባልተቀዳደደው ገንዘብ ላይ ቦታውን ይፈልግል ይገለጥ ነገር ግን የያንዳንዱን ቁርጥራጭ ቦታ ማግኘት ከባድ በመሆኑ ስራው 3 ሳምንታትን ወስዶበታል በፈረንጆቹ መጋቢት አንድ ቶሞ በግማሽ የተስተካከለ የገንዘብ ኖት በማሳየት ማድረግ የሚችል የመጨረሻ ነገር ይህ እንደሆነ አሳውቆ ነበ የተገጣጠመው የገንዘብ ኖት ፍጹም አልነበረም ሳይካተቱ የቀሩ ቁርጥራጮች አሉ እንዲሁም ነጣ ያሉ ትዳጎቹ አልነበሩ የቀረውም ቢሆን በትክለኛ ቅርጽ አልተቀመጠም ነበር ሆኖም ይህ ጃፓናዊ ወጣት በጃፓን ከጥቅም ውጭ የሆኑ የገንዘብ ኖቶችን በጤናማዎቹ የመቀየርን ፖሊሲ ተስፋ አድርጎ ነበር እንደ ን የገንዘብ መቀየሪያ ፖሊሲ የአንድ ገንዘብ ኖት ሁለት ሶስተኛ ክፍል ካለ ገንዘቡን በሙሉ ዋጋው ማስቀየር ይቻላል ከጥቅም ውጭ የሆነ ኖት ከሁለት አምስተኛ እስከ ሁለት ደስ የሚሆነው ክፍሉ ካለ ከዋጋው በግማሽ ባነሰ አዲስ ገንዘብ መቀየር ይቻላል ከሁለት አምስተኛ ካነሰ ግን ማስቀየር አይቻልም በተጨማሪም ሁሉም ቁርጥራጮች የአንድ ገንዘብ ኖት አካል የሚጠበቅባቸው ሲሆን የገንዘብ ኖቱን ለመለየት የሚጻፍበት ልዩ ቁጥርም ሊኖር ይገባል በባለፈው ወር መጨረሻ ላይ ቶሞ የገጣጠመውን የገንዘብ ኖት ይዞ ወደ ባንክ በማምራት አዲስ 10 ሺህ የን ይዞ መመለስ እንደቻለ ለተከታዮቹ አሳውቆ ነበር በዚህም ድርጅት ውስጥ ለተረዳው አመስግነዋል የቶሞ ፕሮጀክት በቅርቡ በጃፓን ትዊተር መነጋገሪያ ሆኖ የቆየ ሲሆን አንዳንዶች ስለ ሲያደንቁት አንዳንዶች ለ30 ሺህ የን ቢሆን ራሱ ሶስት ሳምንት ሙሉ አልቀመጥም ሲሉ ተደምጠዋል መረጃውን ኮዲቲ ሴንትራል አገኘ ነው ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህ ይመስላሉ ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግኩት ናማኔ ሌቢሶ ከመለ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር እንዲዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ አሊያም ሀሳብ እና አስተያየት ካላችሁ ስክሪኒ ላይ በሚገኘው ስልክ ቁጥር አጭር የጽሁፍ መልክት ልትልኩልን አሊያም ደውሉልን ትችላላችሁ ከቀሪዎ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ